ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ እኔ ስቴክ እንዴት እንደምሰራ አሳያችኋለሁ፣ የራሴን አሰራር አካፍላችኋለሁ ማለት ነው። ቤታችን እንዴት አድርገን ስቴክን እንዴት አድርገን እንደምንሰራ አብረን እናያለን። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየት ካላችሁ ኮሜንት ቦክስ ላይ ጻፉልኝ። የምችለውን ያህል አንብቤ ለመመለስ ሞክራለሁ። በቅድሚያ እንግዲህ ወደ አሰራሩ ስንሄድ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አንድ ሾርባና ግማሽ፣ ማጂ ካላችሁ፣ ከሌለ ጨውና የሮዝመሪን የተፈጨ ሮዝመሪን የመጥበሻ ቅጠል እና ዋይን 3 የሾርባ ማንኪያ አርጌ ሁሉንም አንድ ላይ አቀላቅለዋለሁ። ምን ነጭ ሽንኩርት፣ ወይን እና ሮዝመሪን፣ ጨው፣ ቁንዶ በርበሬ አንድ ላይ አርጌ በደንብ አዋህደዋለሁ። ከዛ ዘይት 3 የሾርባ ማንኪያ ዘይት ጨምራለሁ። አንድ ላይ ሁሉንም በደንብ አድርገን እናዋህደዋለን። 3 የሾርባ ማንኪያ ወይን፣ 3 የሾርባ ማንኪያ ዘይት፣ 1 ተኩል የተፈጨ ነጭ ሽንኩርት፣ ሮዝመሪን እና ጨው፣ ቁንዶ በርበሬ አድርገን እንደዚህ እናዋህደዋለን ማለት ነው። በመቀጠል እዚህ ጋር ስጋውን በስስ በስሱ ረዘም ረዘም አድርገን ተከተፍን በኋላ በስጋ መቀጥቀጫ ሁሉንም ያዘጋጀነውን ስጋ እንቀጠቅጣለን ማለት ነው። በስሱ መታ መታ እናደርገዋለን። እኔ ግማሽ ኪሎ ስጋ ነው የተጠቀምኩት። ከዚያ በኋላ ቅመሙ ያዘጋጀነው ውህድ በደንብ ውስጡ ገብቶ ጣዕም እንዲሰጥልን ስጋውን እንደዚህ ቀጥቀጥ ቀጥቀጥ እናደርገዋለን። መታ መታ እያደረግን እናዘጋጃለን። ከዚያ ያዘጋጀሁት ውህድ ላይ ስጋውን መታ መታ እያደረገው በስጋ መምቻ ወይም በተመቻችሁ ውህድ ውስጥ እንጨምራለን ማለት ነው። በጣም ቀላል ነው፣ ግን ልስልስ ያለ በቃ ገር የሆነ ስቴክ ነው የምንሰራው ማለት ነው። ደግሞ ውህዱ ብናሳድረው ደግሞ የተለየ ጣዕም ነው የሚሰጠው። እኔ ግን ለአምስት ሰዓት ምናምን ነው ያቆየሁት። ማታ ሰርተን ፍሪጅ ውስጥ ብናሳድረው እንደዚህ ከውህድ ጋር በደንብ ቀላቅለን በጣም ቆንጆ ጣዕም፣ ለስላሳ፣ በቃ ስንጠብሰው ራሱ ኩርሽም ኩርሽም ነው የሚለው። በቃ ገር ነው ማለት ነው። ስለዚህ እንደዚያ ነው የሚሆነው። ስለዚህ እናንተ ከተመቻችሁ ጊዜ ካላችሁ ማታ አድርጋችሁት ለነገ መጠቀም ትችላላችሁ ማለት ነው። ጥሩ ጣዕም ነው የሚኖረው። እኔ 5 ሰዓት እንደዚህ ከውህዱ ጋር በደንብ ቀላቅዬ 5 ሰዓት ያህል ነው ያቆየሁት። ስጋችንን መታ መታ እያደረግን ቢሆን ጥሩ ነው። ምክንያቱም ውህዱ ወደ ውስጥ ገብቶ ሁሉም ድረስ እንዲዋሃድ እና ጣዕሙ ስር ድረስ እንዲገባ ማለት ነው። ሌላው ያው የቅመሙ አይነት እንደ ስጋችሁ ብዛት ይወሰናል። እኔ ያው ለግማሽ ኪሎ ስጋ 1 ተኩል የተፈጨ ነጭ ሽንኩርት፣ 1 የሾርባ ማንኪያ የሮዝመሪን፣ ጨው፣ ቁንዶ በርበሬ ድብልቅ፣ ዋይን 3 የሾርባ ማንኪያ እነዚህን ነው ያደረኩት። ማጂ መጠቀም ትችላላችሁ። ማጂ ካላችሁ ማጂ በጨው ምትክ፣ ጨው ስላለው ማጂ የራሱ ጨው ስላለው ጨው ተጠንቅቀን ካላነሰ በስተቀር ባንጨምር ጥሩ ነው። ስለዚህ ቅመሙን በዚህ መልኩ ማዘጋጀት እንችላለን። በጣም ምርጥ የሆነ ጣዕም ነው ያለው። እኔ እንግዲህ በዚህ መልኩ ነው የማዘጋጀው ማለት ነው። የራሴን ነው የማካፍላችሁ። የተለያየ አሰራር አለው። ብዙ አይነት አሰራር ስላለው የራሴን እንዴት አድርጌ እንደምሰራ ላሳያችሁ በሚል ነው ላካፍላችሁ ብዬ ነው ይዤ የመጣሁት ማለት ነው። ከዚያ በኋላ ውህዱ በደንብ አድርጎ ስጋው ላይ እንዲዋሃድልን በማንኪያ በተመቻችሁ ነገር አንድ ላይ በደንብ አድርገን እንደዚህ እናዋህደዋለን ማለት ነው። በደንብ እንዲገባው እንዲዳረስ
በደንብ አድርገን እንደዚህ ሁሉም ቦታ ካዳረስን በኋላ ፍሪጅ ውስጥ ክድን አድርገን እኔ ያቆየሁት እንዳልኳችሁ 5 ሰዓት የሚሆን ነው። ግን እናንተ ጊዜ ካላችሁ ማታ አዘጋጅታችሁት በደንብ ክድን አድርገን ከዚያ ለፈለግነው ሰዓት መጠቀም እንችላለን። ከዚያ ተመልሼ እመጣለሁ። በዚህ መልኩ አዋጄ ከድኜ ፍሪጅ ውስጥ አስቀምጬው ተመልሼ እመጣለሁ። በዚህ መልኩ እንደምትመለከቱት በጣም ቆንጆ ሆኖ ደርሶልኛል። ይኸው ሽታው ራሱ በስማ ቆንጆ ሽታ ነው ያለው፣ ገና ሳይጠበስ ማለት ነው። ከፍሪጅ ውስጥ ራሱ ሲወጣ የነጭ ሽንኩርቱ የቅመማ ቅመሞቹ ሽታ በቃ ልዩ ነው ያደረገው ማለት ነው። ሮዝመሪን ቅጠሉ አለኝ እዚህ ጋር፣ ከሌላችሁ ያው ላዩ ላይ የጨመር ነው የመጀመሪያው በቂ ነው። በመቀጠል መጥበሻ የነጥድና ትንሽ ዘይት እጨምራለሁ። ዘይቱ እንዲዳረስ መጥበሻውን ሁሉ ላይ እንዲዳረስልኝ እንደዚህ ካደረኩ በኋላ ያዘጋጀሁትን ስጋ እጨምራለሁ ማለት ነው። ስጋውን ሁሉንም እንደረድራለን። የሚበቃን መጥበሻው የሚይዝልን ያህል አድርገን እንጠብሳለን ማለት ነው። ትንሽ ጋል ማለት አለበት መጥበሻው። ከዚያ በኋላ እንደዚህ ስጋችንን ወደ መጥበሻው ላይ ካደረግን በኋላ ትንሽ እሳት ብዙም አይፈልግም። ትንሽ ከስር ቡኒ ከለር ሲይዝ እንድንገለብጠው ትንሽ አየት አየት እያደረግን ማለት ነው። በመቀጠል ሮዝመሪን ቅጠሉን እላዩ ላይ ጣልጣል አድርገዋለሁ አንድ ላይ እንዲጠበስልኝና ጣዕሙን ከላይም መጀመሪያ ማድረግ ያለሁ እዚህ ላይም ደግሞ እንዳገኘው ማለት ነው። ሮዝመሪን ያው ለስጋ መጥበሻ በጣም ቆንጆ ነው። ከዚያ በኋላ ትንሽ እስከሚበስልልን ድረስ እንጠብቃለን። ስጋው እንግዲህ የጭቅና ስጋ ቢሆን የተመረጠ ነው፣ ግን በቃ ያላችሁን ለስለስ እንዲል ማለት ነው። አሁን እገለብጠዋለሁ። እንደዚህ ቆንጆ ሆኖ ከደረሰልኝ እገለብጠዋለሁ ማለት ነው። ከላይ ደግሞ እንዲበስል ይሄ እንግዲህ ከቺፕስ ጋር ሊሆን ይችላል፣ ሾርባ ሰርተን በቃ ከተለያዩ የምግብ አይነቶች ጋር ልናቀርበው እንችላለን ማለት ነው። ከዚያ በኋላ እንደዚህ ከሁለቱም ወገን በሰል እስከሚልልን ድረስ ስጋችንን ብዙ ጊዜ አይወስድም፣ ገልበጥ ገልበጥ አድርገን እንጠብሰዋለን። ጣዕሙ ሲጠበስ ደግሞ በጣም ልዩ ነው። እንግዲህ ትወዱታላችሁ ብዬ ተስፋ አለኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክም አድርጉ ሼርም አድርጉ፣ ኮሜንት እየጻፋችሁ አይዞች በርቺ ለምትሉኝ ሁሉ ከልብ ከልብ አድርጌ አመሰግናለሁ። ስጋችን እንግዲህ በዚህ መልኩ ቆንጆ ሆኖ ደርሶልኛል። እንደምትመለከቱት በጣም ልዩ ሆኖ እየደረሰልኝ ነው ማለት ነው። ድርቅ ማለት የለበትም፣ ያው ለስለስ እንዳለ ግን ከለሩ እንደምትመለከቱት በጣም ምርጥ ሆኖ ተጠብሶልኛል ማለት ነው። ዋይኑ ያው አልኮሉ ሲጠበስ ስለሚጠፋ ምንም እንትን የለውም፣ ለጣዕሙ ነው ማለት ነው። ጠጅ ካላችሁ
ጠጅ ማድረግ ይቻላል፣ አረቄ ማድረግ ይቻላል። እንግዲህ በራሴ የራሴን አሰራር ነው ማለት ነው ማሳያችሁ። ከዚያ በዚህ መልኩ በስሎልኛል፣ በጣም ቆንጆ ሆኖ ደርሶልኛል። ከዚያ እናወጣዋለን። እጅግ ልዩ ነው እንግዲህ ትወዱታላችሁ ብዬ ተስፋ አለኝ። ከመጥበሻችን እናወጣና እናቀርባለን ማለት ነው። የጠበስንበትን ሶስ አንተውም፣ ላዩ ላይ ትንሽ እንደዚህ ፈሰስ አድርገን እናቀርበዋለን። ምክንያቱም ራሱ ሶስ ነውና ዘይት ብቻውን አይደለም፣ ነጭ ሽንኩርቱ ሁሉ ነገር ስላለው ላዩ ላይ እንደዚህ ፈሰስ አድርገን በቃ ቆንጆ ሆኖ በዚህ መልኩ እናቀርባለን ማለት ነው። የዛሬ ቪዲዮ እንግዲህ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን ከክፎች ሁሉ እግዚአብሔር አምላክ ይጠብቅልን። ሰላማችሁ ይብዛ። ቻው።